የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ዴቪድ ሳተርፊልድ አዲስ አበባ መግባታቸውን የአሜሪካ የውጭ ጉዳይ መስሪያ ቤት አስታወቀ። ልዩ መልእክተኛው አዲስ አበባ ውስጥ በሁለት ቀን ቆይታቸው ከኢትዮጵያ መንግስት ባለስልጣናት፣ ከአፍሪካ ህብረት፣ ከተባበሩት መንግስታት ተወካዮችና ከሰብአዊ ድርጅት አስተባባሪዎች ጋር እንደሚወያዩ የውጭ ጉዳይ መስሪያ ቤቱን ጠቅሶ ቢቢሲ ዘግቧል። ዘገባው የትግራይ መንግስት ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል በትግራይና በኢትዮጵያ መንግስት መካከል ቀጥተኛ ያልሆነ ንግግር እየተደረገ መሆኑን ከቀናት በፊት ለቢቢሲ ገልጸው እንደነበር በማስታወስ ቀጥተኛ ያልሆነው ውይይቱ የተወሰነ ውጤት እያሳየ መሆኑን ዶክተር ደብረጽዮን በወቅቱ ገልጸው ነበር። በቅርቡ አምባሳደር ፌልትማንን በመተካት የአሜሪካ መንግስት ልዩ መልእክተኛ ሆነው የተሾሙት ሳተርፊልድ የአፍሪካ ቀንድና የመካከለኛው ምስራቅ አገራትን በጎበኙበት ወቅት ወደ አዲስ አበባ መጥተው ከከፍተኛ ባለስልጣናት ጋር ተገናኝተው ነበር ብሏል ቢቢሲ በዘገባው። የፋሽስቱ አብይ ቡድን በትግራይ ህዝብ ላይ የከፈተውና ከአመት በላይ የዘለቀውን የጄኖሳይድ ጦርነት ተከትሎ አሜሪካ በያዘችው አቋምና በወሰደቻቸው እርምጃዎች ምክንያት ከፋሽስት ቡድኑ ጋር የሻከረ ግንኙነት ተፈጥሮ ቆይቷል። የአሜሪካ መንግስት ጦርነቱን ተከትሎ የኢትዮጵያ ባለስልጣናትን ጨምሮ በጦርነቱ ተሳታፊ ላይ የቪዛ እገዳ የጣለ ሲሆን ከሳምንታት በፊት ተግባራዊ የሆነው ኢትዮጵያ ከቀረጥና ከታሪፍ ነጻ ምርቶችን ወደ አሜሪካ ታስገባበት የነበረው የአጎዋ ተጠቃሚነት የእገዳ እርምጃ መውሰዷም የሚታወስ ነው።